بكربو يتوبيا باب يتفاسسنا باك إباهر ليلا تناقو عمي ميان تبارك يولدتو هو تشابي استراتيجي تسنية بكفتنية تناس ليتا مسارته يا بوليسي سنرتا زغايت ولايت متبكتو مسافو يتوبيا سلطاني مسارتوش فتنانا سكيتوش كتغامدو باتشو ولدتو يا باينا كإباهر ووش غار بجوغو يتساسرانو بطاريك أننيو هوش بيتوبيا تنان تنازاري وست بدماكو يتسافو نغوان يمي بيينو ناچو تاريه مسافن بولدتو هوش لي يتوبيا ناقوام أغلتو مان تباركي چالانو بوچو قدي انستيتوت يا أمريكان أوروبا قدي وش جنرال دي ዳይሬክተርና በመጻፍ ዝግጅቱ ላይ ተሳትፎ የነበራቸው ዶክተር ዳርስ ከዳር ታዬ የሁለቱ ውሃዎች አብይ ስትራቴጂ መጻፍ ዝግጅት በቀዳሚነት የኢትዮጵያን ዘላቂ ጥቅም ማረጋገጥን መሰረት ያደረገ መሆኑን ጠቁሞ አጠቃላይ ሀገራዊ ፋይዳው ከፍ ያለ ስለመሆኑ አመላክቷል። ለኢትዮጵያ ዘላቂ ችግሮች በተከታታይ ላለፉት ብዙ ምዕተ ዓመታት ወደፊትም ደግሞ በሚመጡ ትውልዶች እየተከታተለ እንደ ችግር የሚነሳ ጉዳይ መፍትሄ ይሰጣል ተብሎ የታሰበበትን ጉዳይ ስለሆነ ያነሳው አይ ቲንክ ለኢትዮጵያ ሶሳይቲ እንደ ሀገርም ደግሞ በጣም ጠቃሚ መጻፍ ነው። ይሄንን ስል ሁለቱ ሀዎች የኢትዮጵያን ታሪክ ያለፉትን ዘመናት ሲበይኑ የነበሩ ናቸው። አሁን ባለንበት ዘመንም ደግሞ የኢትዮጵያን የህዝብ ሁኔታ አሰፋፈሩን ኢኮኖሚ ሁኔታችንን ስናይ እነዚህ የውሃ አካላት በጣም አስፈላጊ ናቸው። በተለይ ደግሞ ወደፊት ካየን ሁለቱ የውሃ አካላት ለኢትዮጵያ በጣም ወሳኝ ናቸው። ከዛ ደግሞ ኢኮኖሚ እየጨመረ ያደገ ሲሄድ ከዓለም ጋር መገናኘት መቻል አለበት። ከዓለም ጋር ለመገናኘት ደግሞ አክሰስ ቱ ዘ ሲ የምንለው ወይንም የባህር በር ማግኘት ያስፈልጋል። አማራጮችን ማስፋት ሶ ይሄ ጉዳይ የተነሳበት ስለሆነ እንደ ሀገር ፋይዳው የጎላ ነው። በተጨማሪ መጻፉ ከጣፈንታችን ጋር ተሳስሮ የኖሩትን የዋብቶች በተመለከተ በዜጎች መካከል ተመሳሳይ ግንዛቤን በመፍጠር የጋራና ወጣቋም እንድንይዝ ያግዛል ብሏል። አክለው በመጻፉ የተለዩ ስትራቴጂዎችን ወደ ፖሊሲና ፕሮግራሞች በመቀየር መተግበር እንደሚገባ አመላክቷል። ፕሮግራሞችን እየነደፉ መስራት ይጠይቃል። ይሄ እንግዲህ በፖሊሲውን ወደ በመተግበር ሂደት ነው። በሁለተኛ ደረጃ ደግሞ public awareness ወይንም የህዝብ ግንዛቤ ከመፍጠር አንጻር ትልቅ ስራ ይጠበቃል። ምክንያቱም አብዛኞቹ ችግሮቻችን ውሃ ሀብት ላይ ቁጭ ብለን በውሃ ምክንያት የሚመጡ ናቸውና ይሄንን ውሃ ሀብት እንደሆነ ውሃ ራሱ ሀብት እንደሆነ ውሃን መጠቀም እንዳለብን እነዚህን ውሃ ስንጠቀም ደግሞ የተሻለ ማደግ ተስፋ እንዳለን ነገር ግን ደግሞ ከውሃ ጋር ተያይዞ ሊመጡ የሚችሉ ሌሎች ቻሌንጆችም እንዳሉ ግንዛቤው በህብረተሰብ ደረጃ መፈጠር መቻል አለበት። በዚህ ጉዳይ ላይ ተጨማሪ ምርምሮች፣ ተጨማሪ ጽሁፎች እየወጡ የውሃ ጉዳይ በህብረተሰቡ ዘንድ ትልቅ መወያያ መሆን መቻል አለበት። ጀነራል ዳይሬክተሩ አያይዘው በውሃ ሀብትና አጠቃቀም ዙሪያ ግንዛቤን የሚያሳድጉ ስራዎች ከመውራን ከሚዲያዎችና ሌሎች አካላትም የሚጠበቅ ተግባር መሆኑን ጠቁመዋል። በዚህ ረገድ የሁለቱ ውሃዎች አብይ ስትራቴጂ መጻፍ በጎ አስተዋጽኦ ያለው መሆኑን አንስተው በተመሳሳይ በዜጎች መካከል በጋራ ሀገራዊ ጉዳዮች ላይ ከመግባባት መድረስ እንዲቻል ሚናው ከፍ ያለ ነው ሲሉ ገልጸዋል። አገራዊ ማንነትን ከመገንባት አንጻር በህዝብ ለህዝብ መካከል ያለውን ትስስር ከመገንባት አንጻርና በአገር ዙሪያ የኔነት ስሜት ከማዳበር አንጻር ትልቅ አስተዋጽኦ አለ። ሰው የህዝብ አመለካከት በእነዚህ ዙሪያ መቀረጽ አለበት ስንል የወደፊት አብዛኛው ጣፈንታችን የተሳሰረው በጋራ ጉዳዮቻችን ላይ እንደሆነም ያስረዳል። ከዚህ አንጻር አባይ ስንል ቀይ ባህር ወይንም ወደ ባህር መውጣት ስንል ይሄ የሁሉም ኢትዮጵያዊ አጀንዳ ነው። ሁሉም የሚደግፈው ሁሉም የሚተባበርበት አጀንዳ ሆኖ እናገኘዋለን።